አብዛኛው ሰቆቃ ደረሰብን የሚሉት እንግዲህ በደንነት ተቋሙ ነው ሰዎች የሚያማሩት ይሄ ማለት ደግሞ ዋናው ተጠያቂ አቶ ጌታቸው አሳፋናቸው ወደሚለው ያመጣናል እናንተ ደግሞ የዋት የስራ አስፈጻሚ አድርጋቸዋቸዋል በቅርቡ መርጣቸዋቸዋል ይሄን ስታድርጉ የኢትዮጵያን ህዝብ ምን ታመጣላችሁ ማለታችሁ ነው ወይ አሁን እዚህ ከሰባት አመት በኋላ ስድስት አመት በኋላ ከዛ ፕሮጀክት ፌሊየር ጋር በተያያዘ አስዋይለ ማርያም ተጠያቂ አይደለም ቢሉ በጣም ኖር ነው የሚሆነው አቶ ኢሳያስ በየጊዜው ወደ ኢትዮጵያ ይመላለሳሉ እንዲሁም አንዳንዶቹ ፕሬዝዳንት ኢሳያስ በአገሪቱ ውስጥ በኢትዮጵያ ጉዳይ ሳይቀር እጃቸውን እየከተቱ ነው የሚል ንግግር አላቸው እርሶ ይሄንን እንዴት ያውታል በዚህ ጉዳይ ላይ አስተያየታለሁ አንድ ሰኔ 16 ሰልፍ ላይ ድንገት ነው ቲቪ ላይ ሳይ የቀንጅቦች የሚል እንትን ላይ የኔን ፎቶ ድንገት አለና እንዴ ከምን እዚህ ተደመርኩ ብዬ ነው ራሴ ለራሴ ሰርፕራይዝ ሊሆንኩት የፌደራል መንግስት ትልቅ ባለስልጣን ነበሩ ኑሮትም በአዲስ አበባ ነበረ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ በመቀሌ ገብተዋል እዚሁ ከተማዋል ተብለዋል አባሮት ነው ወይስ ሸሽተው ነው እዚህ የመጡት አሁን ብዙዎች ፕሮጀክቶች አሁን ፌል አሩ የምትሰሚያቸው እንደ ሜቴክሰር ብዙ የተጓተቱ ፕሮጀክቶች ሰፊ ድል ነበራቸው ጠቅላይ ሚኒስትር ኃይለ ማርያም ለማስተካከል እኔ ኢን ሃይንድሳይት personality የሰዎች ሹመት ላይ ያሉ ሰዎችን ሳይቀር እርምጃ ለምናስ ወስደባቸው በኢንሲስት አረግ ነበር ይስማሙና ጠቅላይ ሚኒስትሩ ኋላ የሆነ መድረክ ሲፈጠር ጭራሽ ዳያሜትራሊ ኦፖዚት የሆነ አድናቆት ይዘው ይመጣሉ በኢህአዴግ ዘመን ላይ እንግዲህ ብዙዎቻችን እንደምናስተውሰው ምክንያቱም እርሶም ሊያስተውሱት ይችላሉ ህወሓት አድራጊ በነበረበት ጊዜ ላይ ወይም ኢህአዴግ ብለን እንቁጠረው ሰብአዊ መብት ጥሰቶች ተፈጽመዋል በኢትዮጵያ ይህ ነው የማይባል ግፍ በሰው ልጆች ላይ ደርሷል ህይወት ጠፍቷል አካል ጎሏል ብዙዎች የስነ ልቦና ጉዳት ደርሶባቸዋል የአእምሮ ጉዳት ለዚህ ሁሉ ጥፋት መቼ ነው ይቅርታ የምትጠይቁት ብሎ ሰው ይጠብቃቸዋል ጦርነት ላይ ነን አሁንም ነግርሻለሁ ጦርነቱ ከአድሃሪ አስተሳሰብ ጋር ነው ጦርነት ያለ እያንዳንዷ ኢትዮጵያ ውስጥ የተፈጠረችን ችግር ከትግራይ ከህወሓት ጋር የሚያያይዝ ኋላ ቀር አስተሳሰብ ጋር ነው ጦርነታችን አሁንም ቢሆን ፌደራል ስርዓቱን አፈርሳለሁ አሳያችኋለሁ እያለ በየሰፈሩ ከሚፎክር ትምክተኛ ጋር ነው ጦርነታችን ቶ ስለ ኢፈርት ኖራ ኢፈርት የፓርቲ ቢዝነስ ነው አይደል ፕሬዚደንት ኢሳያስ ትግራይ ቢመጡ ያው ያላስተርጓሚ ሊያወሩ የሚችሉበት እድል ስላለ ጥሩ ይሆናል የሚል እምነት አለኝ